ሰላም ነው አባባ? አረዲ ነኝ። እንዴት ዋሉ? አደዘ። ማን ነው ስሙት አባባ? የኔ መለሰ። መለሰ? አዎ። አንድ ጊዜ መተን ነበር አናግረኖት ነበር። ታይካችሁኝ እናቴ አለ እስቲ እናቴ ሙታለ አባቴ ሙታለ ግን አይወልት አባባ ይሄ ለጊዜው ነው የምንሰጠው። እንደዚህ ነው ሲያዩ አንድ ልጅ ጠቆመው ነው። ግን ለርሶ የሚሻለው ግን እንደነገርኩት እንደ መቄዶንያ ቢገቡ ነው። እሺ አይም ይመቸኛል። አይ ለጊዜው ነው ይሄም። እሺ ይሄም ለጊዜው ነው። በቋሚነት እዛ ነው የሚሻሉት። እሺ አባባ። እሺ አዎ ንብዬ ብዬ እንዲህ ስራሉ መጨረሻ ላይ እሺ ነው መጣውትና የሚሻሉት እዛ ቢገቡ ነው። እሺ አባታት። ግን እዚህ ያሉ በዝናብ ከሚሞቱ ቢያንስ አንድ ቀን የሰው ምክር ሰምተው ሊገቡ ስለሚችሉ እድሜቱን በዝናብ እንዳናጣ ይህን መፍትሄ መሰጠት አለበት። ኑዝ ይችላል። Thank you.
ይሄንን ተንቀሳቃሽ ቤት የቀየረችልዎት ወለተ ሚካኤል ከጀርመን ሀገር ነው። ጸልዩልኝ ብላለች። አሟታል። እሺ ጸልያለሁ። አዎ ወለተ ሚካኤል ነው የምትባለው። ጸልዩላት። እሺ አባታችን። እሺ ሁለት ቤት ነው የሰጠችን፣ አንዱን ሰጥቶናል። አባታችን በርቱ፣ አይዞት። እሺ እሺ። ግን እኔ እንደ ልጅነት የምነግሮት ነገር አባታችን፣ ለእርሶ ይሄኛው በፍጹም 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 አይሆንም። እሺ ይሻሉኝ እኮ ነው ቆም። አዎ አዎ፣ ይገባሉ። ጎሽ ፈራሁኝ። አልፈሩ። ጎበዝ ጎበዝ ነው። ስለዚህ ምንድን ነው የሚያደርጉት አባታችን? ትንሽ ቆየት ብለው እንመጣና እንጠይቆታለን። ድርጅት ይገባሉ። እሺ፣ እዛው ምግብ አለ፣ እዛው ይታከማሉ፣ እዛው ይተኛሉ። እሺ፣ ሁሉ ተሟላ ነው። እሺ። አዎ፣ ለጊዜው ግን ነፍሶት ትንሽ መለስ ትበል። ያ ሁሉ ጉድ እዛ አንድ ላይ እየተኙ ጥሩ አይደለም። በቃ ደህና ሁኑልኝ አባባ፣ ሰላም ሁኑ። ሰላም ጤና ይስጥልኝ። ተከበራችሁ ወንድሞቻችን እህቶቻችን፣ አሁን የምንገኘው ደብረ ዘይት ከተማ ላይ ነው፣ ወይም ቢሾፍቱ ከተማ ላይ። እያንዳንዱ እዚህ ውስጥ የምትመለከቱ ውስጥ ያው ሰው ይተኛል ማለት ነው። እና በተቻለ አቅም አንድ የምንሰራቸው ስራዎች አሉ። ሰላም ነው አባታችን? እዚህ ነው የሚኖሩት? እርስዎስ አባታችን እዚህ ነው የሚኖሩት? እና ይህንን ለመቀየር ነው ሀሳባችን። በተቻለ አቅም የዚህ የቤተ ክርስቲያኑ የሰንበት ትምህርት ቤቶች ሰንበት ትምህርት ቤት ከበጎ አድራጊ ሰዎች ጋር አስተባብረው ይህ የምትመለከቱን የላስኪቱን ለመስራት ጥረት አድርገዋል። እኛ ደግሞ ወደ ትልልቅ እንደዚህ ወደ መቄዶኒያ የሚገቡትን ወደ መቄዶኒያ። ሰላም ነው አባታችን? እዚህ ነው የሚኖሩት? አዎ። ወደ መቄዶና እንደዚህ አይነት ወይም ወደ ጌርጌሴኖን እንደወደቁት ነው እሱ የሚገቡትን እዛ እናስገባለን። ደግሞ እዚህ የሚኖሩትን ደግሞ ቤተክርስቲያን መጠለያ እንደዚህ የሰጠቻቸውን ደግሞ ሰላም ናቸው። አንተ የት ነው የምታድረው? የት ጋ? እዚህ ጋ ቤተክርስቲያን ያውቁሃል? አዎ። በጣም የሚገርም ነው። እስኪ የእርሶስ እስቲ ያሳዩኝ። የእርሶስ የትኛው ነው? እስቲ አያሳዩኝ። ችግር የለው። አሁን ዛሬ ያደሩት የት ነው? እዛ ዝናብ ስለሆነ እንጂ የሚተኙት እዚህ ነው። የሚገርም ነው። እሺ እሺ። እዛ ውስጥ የሚተኛ ሰው አለ? የሚተኛ አለ? ይገርም። ደህና ዋላችሁ። እርሶ የት ነው የሚተኙት? እስቲ ክፈቱት። እሺ እሺ። ሰላም ነው ወንድም? እዚህ ነው የምታድረው? እስቲ ክፈትልኝ። Thank you.
ሰላም ጤና ይስጥልኝ ተከበራችሁ ወንድሞቻችን እህቶቻችን። ይህንን ትንሽ ጎስቆል ያለ የተንቀሳቃሽ ቤት የቀየረችልን ወለተ ሚካኤል ከጀርመን ነው። አሞኛል ጸልዩልኝ ብላለች። እግዚአብሔር ይስጥልኝ። ሁለት ቤት ነው የሰጠችን። አንዱን እዛ አዲስ አበባ ሰጥተናል። አንደኛውን ደግሞ እዚህ የምትመለከቱት ቅዱስ ሚካኤል ቤተክርስቲያን አካባቢ ማለት ነው፣ ደብረ ዘይት ማለት ነው፣ ወይም ቢሾፍቱ እዛ ነው እየሰጠን ያለ ነው። ብዙ ናቸው እዚህ ያሉት። የሁሉንም እንቀይራለን እናንተን አስተባብረን ብለን ተስፋ እናደርጋለን። የእህታችን ወለተ ሚካኤል እግዚአብሔር ይስጥልን ከጀርመን በጣም ነው የምናመሰግነው። ከሚሰበር ይሰንጠር የሚባል አባባል አለ፣ ከሚቀር ይደረግ የሚል። ከዛ ትንሽ ይሻላል ነው እንጂ እርሶንም የሚያክል ታላቅ አባት እዚህ ውስጥ እንዲኖሩ ፈቃደኛ አይደለንም። ከዚህ የተሻለ ነገር እንዲገጥሞት ነው ምኞታችን። እሺ አባታችን፣ እና ይሄንን ተንቀሳቃሽ አነስተኛ ቤት የሰጠችሁት ወለተ ሚካኤል የምትባል ከጀርመን ነው። አሞኛል ጸልዩልኝ ብላለች። እሺ እንዳይረሷት። ያው እንዳጋጣሚ ያሉት ደግሞ እዚሁ ቅዱስ ሚካኤል ቤተክርስቲያን ደጃፍ ላይ ስለሆኑ የበለጠ በጣም ቅርብ ነው ለዛ ብለን እናስባለንና በጸሎት አስቧት። እሺ እሺ። ደህና ሁኑልኝ። እግዚአብሔር ይመስገን። አሜን። ደህና ሁኑ። አሜን።